ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ትናንትና በዶክተር አብይ አህመድ ባለ ሲመት ላይ የታዩ ሁለት ግሩም የሆኑ እንደው ሼር ብናደርጋችሁ ደስ ይለናል ብለን ያዝናቸው ምስሎች አሉ። የመጀመሪያው ድንቅ የሆነው ወታደራዊ ትርኢት ሲሆን ሌላኛው ደግሞ የቤቲጂ እጅግ የሚገርም ብሔራዊ መዝሙር ነበረ። የዜግነት ክብር ሁለቱንም ምስሎች ይዘንላችኋል እንድትከታተሉ እንጋብዛችኋለን። በተለይ የወታደራዊ ትርኢት በጣም በቅርበት ስለተቀረጸ ከዚህ ያያችሁት የተለየ ነው። ስለዚህ እስከመጨረሻው በትዕግስት ተመልከቱት። በመጨረሻም ሁለቱንም ምስሎች ተመልከቱና በአጠቃላይ የትላንቱን ፕሮግራም እንወያይበት ጻፉልኝ። አሁን በቀጥታ ወደ ቪዲዮዎቹ አመራችኋለሁ። የዜግነት ክብር በኢትዮጵያችን ጸንቶ ታየ። ሕዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ህዝቦች ነጻነት በእኩልነት በፍቅር ቆመናል ባንድነት መሰረተ ጽኑ ስብናን ያልሻር ህዝቦች ነን ለስራ ፍሪ ቅርስ ባለቤት
አንድ መሰረት ጠቅላይ ሚኒስትሩ በምክር ቤቱ አብራጫ መቀመጫ ካገኙ የፖለቲካ ድርጅት ወይም አምራ የፖለቲካ ድርጅቶች ከምክር ቤቱ አባላት መካከል በምክር ቤቱ ይሰየማል ይላል። በዚህ መሰረት ሰኔ 14 ቀን 2013 ዓ.ም ተመረጠ የተካሄደውን 6ኛው ሀገራዊ ምርጫ ተከትሎ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረት መንግስት ለመመስረት ብቁ የሆነው የብልጽግና ፓርቲ በመሆኑ የብልጽግና ፓርቲ ተወካይ ጠቅላይ ሚኒስትር ሆነው የሚሰየሙት አባል እንዲያቀርብ እንደሰጣል። ክቡር አፈ ጉባኤ፣ የተከበራችሁ የህዝብ ተወካዮች ምክር ቤት አባላት፣ በህገ መንግስቱ አንቀጽ 73 መሰረት ለመጪው የመንግስት የስራ ዘመን ፓርቲያችን ጠቅላይ ሚኒስትር ሆነው እንዲሰየም ያቀረበው የፓርቲያችንን ፕሬዝዳንት ክቡር ዶክተር አብይ አህመድ አሊን ነው። ክቡር ዶክተር አብይ አህመድ የትውልድ ቦታ በሻሻ፣ የትምህርት ዝግጅት የመጀመሪያ ዲግሪ በኮምፒውተር ኢንጂነሪንግ፣ የሁለተኛ ዲግሪ በለውጥ አመራርና እንዲሁም በቢዝነስ አስተዳደር፣ የሶስተኛ ዲግሪ በሰላምና ደህንነት መስክ ሰርተዋል። የስራ ኃላፊነትና ሁኔታ በፌዴራልና በክልል በተለያዩ የኃላፊነት ደረጃዎች ሀገራቸውን ክልላቸውን በታማኝነትና በውጤታማነት አገልግለዋል። ከ2010 መጋቢት ወር ጀምሮ እስካሁን በጠቅላይ ሚኒስትርነት እያገለገሉ ይገኛሉ። ስለሆነም ክቡር ዶክተር አብይ አህመድ አሊ ባካበቱት የስራ ልምድና የአመራር ብቃት የፌዴሪ ጠቅላይ ሚኒስትር ሆነው እንዲሰየሙ ፓርቲያችን በአክብሮት ያቀርባል። አመሰግናለሁ። ጠቅላይ ሚኒስትር ሆነው መሰየማቸውን አሳውቃለሁ። አብይ አህመድ አሊ በዛሬው ዕለት ለህዝብ ተወካዮች ምክር ቤት ቀርቤ ጠቅላይ ሚኒስትር ሆኜ ስሾም ለህገ መንግስቱ ታማኝ በመሆን ከሀገሪቷና ከህዝቡ የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም ህግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።